ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ሞል እናያለን። ሞል ኮንሰፕት። ኬሚስቶች አተሞችን፣ አየኖችን እና ሞሌኪሎችን በሞል ሪፖርት ያደርጋሉ። ይህ ማለት የአተምስ፣ የአየን እና የሞሌኪሎቹ መለኪያ ዩኒት ሞል ይባላል። ዘ ሞል ኢዝ አናሎግ ኦፍ ዘ ሆል ሴለርስ ዶዘን። የጅምላ ሽያጭ ለምሳሌ 12 አንድ ላይ ለምሳሌ 12 እስክሪብቶ ወይም 12 ሳሙና ሊሆን ይችላል ደርዘን የምንለው ማለት ነው። አሁን ለምሳሌ ለቃ ደርዘን፣ አንድ ደርዘን ሳሙና፣ አንድ ደርዘን እስክሪብቶ እንደምንለው አተሞችን በሞል መመዘን እንችላለን ማለት ነው። ለትልልቅ እቃዎች ደርዘን እንደምንለው ለአተሞች፣ ለአዮኖች እና ለሞሌኪሎች ሞል እንጠቀማለን ማለት ነው። ለምሳሌ አንድ ኪሎ ግራም ስኳር እንደማለት አንድ ሞል ኦፍ ወተር ማለት እንችላለን። አንድ ሞል ኦፍ ካርቦን ዳይኦክሳይድ ማለት እንችላለን። ለአተሞች፣ አየኖች እና ሞሌኪሎች ሞል መለኪያ ዩኒታቸው ነው ማለት ነው። ዋን ሞል ኦፍ ኦብጀክት ኮንቴን ዘ ሴም ነምበር ኦፍ ኦብጀክት አዝ ዘር አር አተምስ ኤግዛክትሊ 12 ግራም ኦፍ ካርቦን 12። ይሄ ማለት የአንድ ሞል ኦብጀክት 12 ግራም ኦፍ ካርቦን ውስጥ ካለው ኦብጀክት ጋር እኩል ነው። ካርበን 12 የሚባል አቶሚክ ማሱ ካርበን አቶሚክ ማስ 12 የሆነው 12 ግራም ካርበን ውስጥ ያለው ኦብጀክት ወይም አተም አየን እና አንድ ሞል እኩል ናቸው። ይሄ ማለት ምን ማለት እንደሆነ እኔ ማስ ኦፍ ካርበን 12 የአንድ አተም ማስ ኢን ካርበን 12 በስፔክትሮሜትሪ ኢንስትሩመንት የተገኘው 1.9925 ባዛ 10 ዘ ፓወር ኦፍ ኔጌቲቭ 23 ግራም ነው። አተሞችን መቁጠር ቀላል አይደለም፣ በጣም ከባድ ነው። አተሞችን መመዘን የምንችለው በተዘዋዋሪ መንገድ፣ ይሄም የካርበን 12ን ማስ ወይም አተም በመለካት። የአንድ ካርበን 12 አተም ይሄን ያክል ከሆነ 12 ግራም ውስጥ ስንት አተም እንዳለ ለማወቅ 12 ሲካፈል ለአንድ ለዚህኛው ማስ ይሆናል ማለት። ይሄንን ስናካፍል ነምበር ኦፍ ካርበን አተም ኢን ካርበን 12 ዊል ቢ 12 ዲቫይድድ ባይ 1.995 times 10 to the power of negative 23 gram. ይሄን ያክል አተም እናገኛለን። የአንድ አተም 12 ግራም ወይም ካርበን 12 ውስጥ ያለው የካርበን አተም መጠን 6.02 ሲባዛ 10 to the power of 23 ይሆናል ማለት ነው። ስለዚህ አንድ ሞል ከዚህ ቁጥር ጋር እኩል ይሆናል ማለት ነው። አንድ ሞል ማለት ከዚህ ቁጥር ጋር እኩል ነው ማለት። ይሄ ማለት አንድ ሞል ኦፍ ካርበን አተም ይሄን ያክል አተም ወይም ይሄን ያክል አየን ወይም ይሄን ያክል ኦብጀክት አለው ማለት ነው። ስለዚህ አንድ ሞል ኦፍ አተም ኦፍ ኤኒ ኤሌመንት ኮንቴንስ 6.02 ታይም 10 ዘ ፓወር ኦፍ 23 አተም ወይም አየን ወይም ሞሌኪል ይሆናል። አንድ ሞል ከዚህ ቁጥር ጋር እኩል ነው። አንድ አተም ከዚህ ጋር እኩል ነው። አንድ አየን ከዚህ ጋር እኩል ነው ማለት ነው። ስለዚህ ዘ ነምበር ኦፍ ኦብጀክት ፐር ሞል ወይም ይሄ በአንድ ሞል ውስጥ ያለው ማለት ነው አቮጋድሮስ ነምበር። አቮጋድሮ ይሄንን ካልኩሌሽን የሰራ ሳይንት ኬሚስት ነው አቮጋድሮ የሚባለው። ስለዚህ አቮጋድሮስ ነምበር ይሆናል። ዊች ሚንስ ዋን ሞል ኦፍ ኦብጀክት ኮንቴንስ ዚስ አማውንት ኦፍ ኦብጀክት ወይም አንድ ሞል ይሄን ያክል አማውንት አለው፣ አንድ ሞሌኪል ይሄን ያክል አማውንት አለው፣ አንድ አየን ይሄን ያክል አማውንት አለው ማለት ነው። ስለዚህ ዘ ነምበር ኦፍ ኦብጀክት ፐር ሞሌኪል ኢዝ equal to 6.02 times 10 to the power of 23 per mole is called Avogadro's number. ወይም የአቮጋድሮ ቁጥር እንላለን። ስለዚህ 1 mole of carbon atom has a mass of 12 gram. 1 mole carbon 12 gram አለው. 1 mole of water molecule H2O has mass of 18 gram. Hydrogen mass 1 ነው. 2 hydrogen 2 ይሆናል. 16 የኦክሲጅን 2.16 18 ግራም ይሆናል ማለት ነው። 1 ሞል ኦፍ ሶዲየም ክሎራይድ ይሄ ኮምፓውንድ ነው 58.5 ግራም ይኖረዋል። ለምን ሶዲየም 23 ነው ክሎሪን 35.5 ነው ማለት ነው። ወይም ከዚህ በፊት ባየነው ትምህርት ካልኩሌት ስናደርግ ሞሌኩላር ማስ ወይም ፎርሙላ ማስ ካልኩሌት ያደረግነው ማለት ነው። ከዚህ በመነሳት ዘ ማስ ኦፍ 1 ሞል ኦፍ አተም ሞሌኩል or compound is called molar mass ይባላል። የአንድ ሞል ማስ ወይም የአንድ ሞል አተም ማስ ወይም የሞሌኪል ወይም የኮምፓውንዱ
ሞላር ማስ ይባላል። እዚህ ጋር አሁን መጀመሪያ ላይ ካርበን አተም ነው። የአንድ ሞል ካርበን አተም 12 ግራም ይመዝናል። ይሄ ሞላር ማስ ነው። የካርበን አተም ሞላር ማስ ነው። ወተር ሞለኪል አሁን ይሄ አንድ ሞል ወተር ሞለኪል 18 ግራም አለው። ይሄ የውሃ ሞላር ማስ ይባላል። 1 ሞል ኦፍ ሶዲየም ክሎራይድ ኮምፓውንድ የዚህ የሶዲየም ኮምፓውንድ ሞላር ማስ 58.5 ይሆናል ማለት ነው። ሶ ይሄንን ሞላር ማስ ዩኒት ግራም ፐር ሞል ይሆናል። መለከያ ግራም ፐር ሞል ወይም ግራም ሲካፈል ለሞል ማለት ነው። ለምሳሌ እዚህ ጋር እንደምናየው አንድ ሞል በአንድ ሞል ውስጥ 12 ግራም ካርበን አለ ማለት ነው። በአንድ ሞል ውስጥ 18 ወተር ሞለኪል አለ። በአንድ ሞል ኦፍ ሶዲየም ክሎራይድ ወይም አንድ ሞል ኦፍ ሶዲየም ክሎራይድ ከ58.5 ግራም ጋር እኩል ነው ማለት ነው። ይሄንን ስንጽፍ ሞላር ማሱን 58.5 ግራም ፐር ሞል ብለን መጻፍ እንችላለን። ሞላር ማስ ማለት በአንድ ሞል ውስጥ ስንት ግራም አለ ማለት ነው። ስለዚህ ሞላር ማስ ኦፍ ካርበን አተም 12 ግራም ፐር ሞል ይሆናል። ሞላር ማስ ኦፍ ወተር 18 ግራም ፐር ሞል። ሞላር ማስ ኦፍ ሶዲየም ክሎራይድ 58.5 ግራም ፐር ሞል። ይሄ ሞላር ማስ የሚነግረን በአንድ ሞል ውስጥ ስንት ግራም አለ ማለት ነው። ከዚህ ፎርሙላ ማውጣት እንችላለን። ፎርሙላ ስናወጣለት ሞላር ማስ ኢኩል ይሆናል ማስ ሲካፈል ለሞል ማለት እዚህ ጋር ከላይ የምታዩት ግራም የማስ መለኪያ ነው። እዛ ሲካፈል ሞል ሰው ከዚህ ለሞላር ማስ ይህንን ሪሌሽን ማውጣት እንችላል። ከዚህ ሞልን አንድ ሞል ካልኩሌት ማድረግ ብንፈልግ አንድ ማስ ውስጥ ስንት ሞል እንዳለ ካልኩሌት ማድረግ ብንፈልግ ከዚህ ሌላ ሪሌሽን ማውጣት እንችላለን። ክሪስ ክሮስ አድርገን ከዚህ ክሪስ ክሮስ አድርገን ሪሌሽን ስናወጣ ሞልን ወደዚህ ወስደን ሞላር ማስን ወደዚህ ብናመጣ አንድ ሞል እኩል ይሆናል ማስ ሲካፈል ለሞላር ማስ። ሞልን በስሞል ሌተር ኤን እንገልጻለን። ኤም ማስ ስሞል ሌተር ኤም ማስ ካፒታል ኤም ሞላር ማስ ይሆናል ማለት። ይሄ ሞል የሚያስፈልገን በአንድ በተሰጠን ማስ ውስጥ ስንት ሞል እንዳለን በቀላሉ ማወቅ እንችላለን ማለት ነው። ሞሊን ካልኩሌት ለማድረግ የተሰጠንን ማስ ለሞላር ማስ ስናካፍል በአንድ ማስ ውስጥ ስንት ሞል እንዳለ በቀላሉ ማወቅ እንችላለን። እስቲ በምሳሌ አስደግፈን እንይ። How many moles are there in 81 grams of aluminum? ስለዚህ በዚህ አሉሚኒየም 81 ግራም አሉሚኒየም ውስጥ ስንት ሞል እንዳለ ካልኩሌት አድርጉ ነው የሚለን። አሁን እንዳየነው ሞልን ለማወቅ ጊቨን ማስን ለሞላር ማስ አካፍለን ስንት ሞል እንዳለ ማወቅ እንችላለን። ሞልን ለማወቅ ይሄንን ፎርሙላ እንጠቀማለን። ሞል ኢኩል ይሆናል ጊቨን ማስ ሲካፈል ለሞላር ማስ። ጊቨን ማስ 81 ግራም ነው። ሞላር ማስ ኦፍ አሉሚኒየም 27 ግራም ፐር ሞል ነው ማለት ነው። የተሰጠን ማስ 81 ነው። ሞላር ማሱ 27 ነው። ስለዚህ 81 ሲካፈል 27 ኢኩል ይሆናል 3 ሞል ይሆናል። 3 ሞል ኦፍ አሉሚኒየም ግራም በግራም ይጣፋል፣ ሞል ብቻ ይቀራል ማለት ነው። በ81 ግራም ውስጥ ግራም አሉሚኒየም ውስጥ 3 ሞል ይኖራል ማለት ነው። በዚህ መልኩ ለሌሎችም ሞል በቀላሉ ካልኩሌት ማድረግ እንችላለን። ከዚህ ሪሌሽን ሞል ቢሰጠንና ማስ ብንጠየቅ ያለንን ሞል በሞላር ማስ ኦፍ ኤሌመንት ወይም ኮምፓውንድ አባስተን ማስ ማግኘት እንችላለን። ነምበር ኦፍ ሞልን ከነምበር ኦፍ ፓርቲክል ካልኩሌት ማድረግ እንችላለን። ይሄንን ሪሌሽን በመጠቀም ዘ ነምበር ኦፍ ሞል ኦፍ ሰብስታንስ ፍሮም A given number of particles is calculated using this relationship. በቀላሉ ይሄንን relation ወይም ይሄንን formula ተጠቅመን number of mole calculate ማድረግ እንችላለን። Number of mole is equal to given number of particles over Avogadro number. Avogadro number is 6.022 times 10 to the power of 23 particles per mole. How many moles are in 9.033 times 10 to the power of 23 molecules of ammonia? በዚህ ይሄን የሚያህል አሞኒያ ሞለኪል ውስጥ ስንት ሞል ይኖራል? ይሄንን በአንድ ፓርቲክል ውስጥ ወይም በአንድ ሞለኪል ውስጥ ያለውን ነምበር ኦፍ ሞል ካልኩሌት ለማድረግ
ይሄኛውን ሪሌሽን እንጠቀማለን። የተሰጠን ፓርቲክል ሲካፈል ለአቮጋድሮ ነምበር። እዚህ ጥያቄ ላይ የተሰጠን ፓርቲክል 9.033 ባዛ ተንዘፓው 23 ነው። ይሄንን ለአቮጋድሮ ነምበር ስናካፈል 9.033 ታይም ተንዘፓው 23 አሞኒያ ሞለኪል ሲካፈል 6.022 ታይም ተንዘፓው 23 ሞለኪል ፐር ሞል ይሆናል። በአንድ ሞል ውስጥ ይሄን ያክል ፓርቲክል ሞል ኦፍ ፓርቲክል ካለን በዚህ ነምበር ኦፍ ፓርቲክል ውስጥ ስንት ሞል እንዳለ ለማወቅ ይሄን የተሰጠንን ፓርቲክል ለአቮጋድሮ ነምበር እናካፍላለን። ይሄ መጨረሻ ይሄን ለዚህኛው ይሄኛውን ነምበር ኦፍ ፓርቲክል ለአቮጋድሮ ነምበር እናካፍል 1.5 ሞል ኦፍ አሞኒያ እናገኛለን። 1.5 ሞል ኦፍ አሞኒያ እናገኛለን ማለት ነው። ይሄንን ካልኩሌሽን በሌላ መልኩ ካልኩሌት በቀላል መንገድ ካልኩሌት ማድረግ እንችላለን። እስቲ ሁለተኛውን መንገድ እንይ። አቮጋድሮ ነምበር የምነግረን በአንድ ሞል ውስጥ 6.022 ሲባዛ 10 ዘ ፓወር ኦፍ 23 ሞለኪል አለ ነው ማለት ወይም በአንድ አተም ውስጥ ይሄን ያክል ሞለኪል አለ ነው ማለት። ስለዚህ በአንድ ሞል ውስጥ ይሄን ያክል አተም ካለ በ9.033 ሲባዛ 10 ዘ ፓወር ኦፍ 23 ሞለኪል ውስጥ ስንት ይኖራል? ይሄንን በክሪስ ክሮስ ካልኩሌት አድርገን ይሄንን ራሱን 1.5 ሞል እናገኛለን ማለት ነው። ከዚህ ሪሌሽንሺፕ በቀላሉ ነምበር ኦፍ ፓርቲክል ማግኘት እንችላለን። ነምበር ኦፍ ሞለኪል ይሆናል ነምበር ኦፍ ፓርቲክል ኦቨር አቮጋድሮ ነምበር። ከዚህ ተነስተን ነምበር ኦፍ ፓርቲክል ማለት ነምበር ኦፍ ሞል ሲባዛ አቮጋድሮስ ነምበር ይሆናል ማለት ነው። ይሄንን ሪሌሽን ያገኘነው ከዚህ ፎርሙላ ክሪስ ክሮስ ብናደርግ ይሄ ማለት የነዚህ የነምበር ኦፍ ሞል እና የአቮጋድሮ ነምበር ብዜት ውጤት ይሆናል ማለት ነው። ነምበር ኦፍ ፓርቲክል ማለት ሞለኪልስ አተምስ ወይም ፎርሙላ ዩኒቶች ናቸው ነምበር ኦፍ ፓርቲክል የምንላቸው። what is the number of molecule of water in 23 gram of water? what's the number of molecule of water in 23 gram of water? ይሄ ማለት ነምበር ኦፍ ሞለኪል ማለት ነምበር ኦፍ ፓርቲክል ማለት ነው። number of atom ማለት አሁን number of particle ማለት ነው። number of formula unit ማለት ከ number of particle ጋር እኩል ነው ማለት ነው። በ23 ግራም ወተር ውስጥ ስንት አተሞች ይኖራሉ ማለት ነው። ይሄንን ካልኩሌት ለማድረግ number of mole number of mole times avogadro number ይሆናል። ነገር ግን number of mole ን ከግራም ካልኩሌት ማድረግ አይመቻለም። መጀመሪያ number of mole ካልኩሌት ማድረግ መቻላለብን። number of mole ን በዚህ ሪሌሽን ካልኩሌት ማድረግ እንችላለን። number of mole equal ይሆናል given mass ሲካፈል ለmolar mass። given mass 23 ግራም አለ። የውሃ molar mass 18 ግራም። number of mole given mass ሲካፈል ለmolar mass የተሰጠን mass አለ እሱን ለmolar mass እናካፍል እናገኛለን። 23 ነው የተሰጠን mass። የውሃ molar mass የhydrogen ማስ አንድ ነው። ሁለት ሃይድሮጂን ስላለ 2 ታይምስ 1 2 ይሆናል። ሲደመር ሞላር ማስ ኦፍ ኦክሲጅን 16 ነው። 2 ሲደመር 16 18 ግራም ፐር ሞል ይሆናል። ስለዚህ 23ን ለ18 ስናካፍል 1.277 ሞል ይመጣል። ይሄንን ከአቮጋድሮ ነምበር ስናበዛው ነምበር ኦፍ ፓርቲክል ኦፍ ወተር ሞለኪል ኢን 23 ግራም እናገኛለን ማለት ነው። ስለዚህ ነምበር ኦፍ water molecule equal to number of mole of water times avogadro's number which is 9.33 ሲባዛ 10 ዘ ፓወር 23 molecules of water ይኖራል። በስንት ግራም of ውሃ ውስጥ? 23 ግራም ውሃ ውስጥ 9.33 ሲባዛ 10 ዘ ፓወር 23 number of particles አለ ማለት ነው። በጣም ብዙ particles ናቸው። በዚህ መልኩ number of particles calculate ማድረግ እንችላለን። number of particles ማለት እንግዲህ molecule ናቸው atom ናቸው ወይም አየኖች ሊሆኑ ይችላሉ። mole number of mole in አሁን ባየነው በአንድ እና ሁለት መንገድ አሁን ባየናቸው ፎርሙላዎች number of mole calculate ማድረግ እንችላለን።